እዚህ ቪዲዮ ላይ የምናየው ማፒንግ ማግኔቲክ ላይንስ ኦፍ ፎርስ ወይም ደግሞ የማግኔት የኃይል መስመሮችን መሳል ወይም ደግሞ ማጓድን እያለን ልንጠራው እንችላለን ማለት ነው ስለዚህ የማግኔት የኃይል መስመሮች ምንድን ናቸው የሚለውን እናያለን ያ ማለት አንድ ማግኔት ጋር የራሱ የሆነ ኃይል ይኖረዋል ብለናል ነገሮችን ና የመግፋት አቅም ስለሚኖረው እሱን ኃይል እያል እንጠራዋለን ብለናል ስለዚህ እነዚህ የማግኔት የኃይል መስመሮች ወዴት ወዴት አቅጣጫ ያመለክታሉ ስለ ነገሮች ደግሞ ምን ምን አይነት ባህሪያቶች አሏቸው የሚሉትንም በደንብ እናያለን ማለት ነው ስለዚህ ይህንን የማግኔት ኃይል መስመሮችን ከመስራታችን በፊት አንድ የምንሰራው ኤክስፐርመንት ይኖራል ኤክስፐርመንቱ ምንድን ነው የሚለን እዚህ ጋር አይረን ፊሊንግ አራውንድ ባር ማግኔት ነው ስለዚህ የተለያዩ ትንንሽ የብረት ቁርጥራጮቹን ምን እናደርጋለን ማለት ነው በማግኔቱ ዙሪያ እንበትናቸውእና ከዛ ከበተናቸው በኋላ እነዚህን የማግኔት ቁርጥራጮች ይሄ ማግኔት በምን አይነት ሁኔታ ነው ይህን ነገር ሊስበው የሚችለው ስለዚህ እነዚህ የብረት ቁርጥራጮች ምን አይነት ባህሪስ ያሳያሉ እዛ ላይ በሚኖረው ሁኔታ የሚለውን በደብ እናያለን ማለት ነው ስለዚህ ኤክስፐሪመንቱን እናስጀምርና ልክ እንደምታዩት ነው ልጁ ያዘና እነዚህ የብረት ቁርጥራጮች በማግኘቱ ዙሪያ እንበትናቸዋለን ከዚያ በማግኘቱ ዙሪያ ከበተናቸው በኋላ የሚሰሩትን ፓተርን በደንብ ተመለከቱት እዚህ ጋር ስለዚህ መነስነስ ነው እዚህ ጋር እናንተ መሞከር ትችላላችሁ አንድ ማግኘት ያዙና በዚህ ያለ ትንንሽ የብረት ቁርጥራጮችን ወስዳችሁ ከተለያየ ቦታ ልታገኙ ትችላላችሁ ቢ ጋር ልታገኙ ትችላላችሁ የተለያዩ ብረት ብረት የሚሞረዱበት የሚሰሩበት ቦታ ላይ ልታገኙ ትችላላችሁ ማለት ነው ስለዚህ እነዚህን የብረት ቁርጥራጮች በማግኔቱ ዙሪያ ብትነሰንሷቸው መጨረሻ ላይ የሚሰሩት አይነት ፓተርን አለ ስለዚህ ይህንን ነስንሰን ከጨረስን በኋላ የሚኖራቸውን ፓተርን በማየት ስለዚህ እነዚህ የብረት ቁርጥራጮች ለምንድነው በዚህ መስመር ላይ የተደረደሩት የሚለውን ያሳየና ማለት ነው አሁን እዚህ ጋር በምታዩት ጊዜ ምንድን ነው የሚያሳየን እዚህ ጋር አሁን አቅጣጫችን በሙሉ እያችሁ የሁሉንም ስለዚህ ሁሉም የሆነ ፓተርን አላቸው ማለት ነው ስለዚህ እነዚህን የተጠጋጉትን በደንብ አድርገን አንድ መስመር ላይ ብንሰራቸው ልክ እንደዚህ መስመር መስመር አድርገን ብናሰምርበት ምን አይነት ቅርጽ እንዳላቸው አያቸኋቸው ስለዚህ ብሎ የመጣ ነገር አይደለም በዘፈቀደ የመጡ ነገሮች አይደሉም ይሄ የራሱ ፕሮፐርቲ ያለው እናንተም እንደተሞከሩ ትችላላችሁ ስለዚህ የብረት ቁርጥራጮች እንደዚህ እንደዚህ አይነት መስመር ሰርተው ነው የሚቀመጡት ማለት ነው አብዛኞቹ ስለዚህ ይህንን ሰርተው በሚቀመጡበት ጊዜ አሁን መስመሩን ብቻ ብና አሁን እዚጋ የተሰመሩትን ነገሮች በደንብ ካያችኋቸው መስመሩን ብቻ እናስቀምጠው እና ምን እንደሆነ እንየው ማለት ነው አሁን እዚህ ጋም እንደሚለን ማግኔቲክ ፊልድ የምንለው ነገር ወይም ደግሞ ማግኔታዊ መስክ ልንለው እንችላለን ስለዚህ የማግኔት መስክ ልንለው እንችላለን ማግኔቲክ ፊልድ ምንድንነው ማግኔቲክ ፊልድ ን ማግኔቲ ፖል ድ ስ ር ር ር ነው ሚል ስለዚህ ምንድን ነው ማለት ነው ማግኔታዊ መስክ እያልን የምንጠራው ነገር የማግኔቱ ዋልታ ወይም ፖል የምንለው ነገር ሀይል የሚተገብርበት አካባቢ ነው ስለዚህ ይሄ የማግኔት ዋልታ እያልን የምንጠራው ፓርት ስለ የማግኔቱን ሀይል የሚተገብርባቸው ቦታዎች አሉት ስለዚህ እነዛ የሚተገብርባቸው ኃይል ወይም ደግሞ እዚህ ማግኔት ላይ ኃይል በምን አይነት ሁኔታ ነው የሚወጣው ስለዚህ ማግኔቱ የተለያዩ ብረቶችን እንደሚስብ አይተናል ስለዚህ የሚስብ ከሆነ ያ ለመሳብ የሚጠቀምበትን ኃይል በምን አይነት ሁኔታ ነው የሚያወጣቸው የኃይሎቹ አቅጣጫ ውዴት ናቸው የሚለው ነገር በሙሉ የሚነግረን ይሄ ማግኔቲክ ፊልድ እያል የምንጠራው ወይም በመስመር ያሰመር ነገር ነው ስለዚህ ይሄ የማግኔቱ አቅጣጫ ውዴት ነው የሚስባቸው የሚለውን ደግሞ ምን ማድረግ እንችላለን ማለት ነው አንድ ኤክስፐርመንት ሰርተን አቅጣጫውን ካወቅን በኋላ ስለዚህ የማግኔቱ የነዚህ ሁለት ክፍሎች ኖርዝ ኤንድ ሳውዝ ፖል ወይም ደግሞ የሰሜንና የደቡብ ዋልታ እያልን የምንጠራቸው የማግኔቱ ክፍል ላይ በምን አይነት ሁኔታ ነው ይሄ ኃይል እየተተገበረ ያለው ስለዚህ ማግኔቱ የሚያወጣው ፎርስ ወይም ላይን እያልን የምንጠራው ፎርስ በምን አይነት ሁኔታ ነው የሚወጣው ከየቶ ቶወዴት ይሄዳል አቅጣጫው ወዴት ነው የሚሉትን እያንዳንዳቸው ነገሮች እዚጋ በኤክስፐሪመንት መስራት እንችላለን እዚህ ጋር የምንሰራው ነገር እናንተም ቤታችሁ ለምሳሌ ኮምፓስ እና ማግኔት ማግኘት የምትችሉ ከሆነ ቤታችሁን መሞከር ትችላላችሁ ስለዚህ እንደዚህ አይነት ባር ማግኔት ይኖራችኋል ከዚ ጥንጥ ኮምፓስ እንደዚች አይነት ኮምፓስ ተወስዱና ምንድነው የምናደረገው ማለት ነው የተለያየ ቦታ ላይ እያስቀመጥህን እዛ ቦታ ላይ ይቺ የኮምፓሷ ኖርዝ ዳይሬክሽን በቀይ መስመር የተሰመረችው ኖርዝ ዳይሬክሽን የዚህ ዳይሬክሽን የፎርሱን አቅጣጫ ነው የሚያሳየን ማግኔቱ የሚያወጣውን የፎርስ አቅጣጫ ስለሆነ የሚያሳየን እዛ የሚያሳየን አቅጣጫ ላይ ምልክት ምልክት እያደረግን እየሄድን ፎርሱ ከየት ወደ ትሄድ የሚለውን በደንብ መለየት እንችላለን ማለት ነው ማግኔቷን የመጀመሪያዋ ፓርት ላይ እንደዚህ ያስቀምጥናት ኮምፓሷ ውስጥ የራሱ የሆነ ማግኔት አላት ነው ነው ወደዚህ ማለት እንሄዳለን አሁንም የሆነ ቦታ እናስቀምጣለን አሁንም ከዛ እሱን በኋላ ልክ ስናያት አቅጣጫ ወዴት ነው ልክ ወደዚህ ነው ቦታ እንደሚያመለክት ይቺ ቀዩ የምታሳየን ነገር እያንዳንዷቸው ቦታ ላይ አቅጣጫ ነው እያሳየን ያለ ማለት ነው እዚህ ጋር ሲደርስ የሀይል አቅጣጫ ወደዚህ ነው እያለኝ ነው ተጠጋ ወደታች ደግሞ እዚህ አካባቢ መጠው ላ ደግሞ ቼክ አረጉት ቼክ ሳረገ አቅጣጫ ወደዚህ ነው አሁን በደንብ ካያችሁት ከኖርዝ ተነስቶ ወደ ሳውዝ ነው እያመለከተን ያለው ወይም ደግሞ ኖርዝ የምንለው ሰሜኑ ነው ከሰሜን ወደ ደቡብ ነው እያመለከተን ያለው በደንብ ተመለከቱት ከዚያ ከታች አዞር ነው ኮምፓሱም እንደዚህ አሁን ከታች ስናዞረው ወዴት ይዞራል ብላቸው ታምናላችሁ ይሄ ቀስ ተመለከቱት አሁንም እንታያችኋል ወደ ትዞር አሁንም ማለት ነው ወደ ሳውዝ ዞር ማለት ነው ስለዚህ ምን አቅጣጫ ማቅጣጫ ወዴት ይሄደ ነው ማለት ነው የፎርስ አቅጣጫ ወደ ሳውዝ ነው ስለዚህ ይሄ ምን ያሳየናል አሁን እስካሁን የሰራናቸውን ነገሮች አቅጣጫቸውን እናስቀምጠው ለካ አቅጣጫቸውን ስናስቀምጠውና ሙሉ ብትሰሩት የዚህን አይነት ነገር ነው እዩት ከኖርዝ ይወጣሉ ሁሉም ወደ ሳውዝ ያመለክታሉ አቅጣጫ ቦታ ከኖርዝ ይወጣሉ የሚያመለክቱ ወደ ሳውዝ አቅጣጫ ነው ስለዚህ እነዚህ የኃይል መስመሮች ወይም ደግሞ የኃይል አቅጣጫ ያልን የምንጠራቸው ነገሮች ምንጊዜም ቢሆን የሚያመለክቱት ወደ ሳውዝ ዳይሬክሽን ነው ወይም ደግሞ ወደ ደቡብ አቅጣጫ ነው እያመለከቱ ያሉት ይህም የሚያሳየን ምንድን ነው ማለት ነው አሁን እዚህ ጋር በደንብ ካያ ነው ምን ይለናል እነዚህን የሰራ ናቸው መስመሮች ምን እንላቸዋለን ማግኔቲክ ላይነስ ፎርስ ወይም ደግሞ ይሄ የማግኔት የኃይል መስመር እንላቸዋል አይደለም የማግኔት የኃይል መስመር የምንለው ማግኔቱ የሚያወጣው ኃይል የሚያልፍበት ወይም ደግሞ የሚሄድበት መስመር የሚያመለክትበት ወይም የሚጓዝበት ዳይሬክሽን ልትሉ ትችላላችሁ የኃይል አቅጣጫ መስመር ልትሉ ትችላላችሁ ስለዚህ ይሄ መስመር ነው ይላልና እዚህ ጋር ስለዚህ this is ምንድነው ማግኔቲክ ላይንስ ኦፍ ፎርሰስ አር ኢማጂነሪ ላይንስ which continuously the ይ የማግኔቱን መስክ ወይም ደግሞ ማግኔቲክ ፊልድ የምንጠራውን አቅጣጫውን ሳያቋርጡ ወይም ደግሞ በተከታታይ ማሳየት የሚችሉ ሀሳባዊ መስመሮች ናቸው እነዚህ ሀሳባዊ ሐሳባዊ ናቸው? እነዚህ መስመሮች እኮ ለእኛ አይታዩንም አይደለ አይታይም ግን እኛ የሀይሉን አቅጣጫ እያየን የሰራናቸው ናቸው መስመሮች ስለሆኑ የሚያዙ የሚጨበጡ አይደሉም በሀሳባችን የሰራናቸው ናቸው መስመሮች ናቸው ለዛ ነው ኢመጂነሪ ላይንስ ወይም ሀሳባዊ መስመር እያልን የምንጠራው የሚታዩ የሚጨበጡ ሳይሆኑ እኛ አቅጣጫውን ብቻ እያየን እኛ ያሰመርናቸው ነገሮች ናቸው እንጂ ልክ ማግኔቱን አሁን መያዝ እንችላለን አይደለ ማግኘቱን እንይዘዋለን እነዚህ መስመሮች ግን አንይዛቸውም ኢመጂነሪ ናቸው የምናስባቸው ነገሮች ናቸው ማለት ነው ስለዚህ እነዚህ ማግኔቲክ ላይን ፎርስ የሚያሳዩን የማግኔቲክ ፊልዱ ዳይሬክሽን ከየት ወደ የት እንደሚሄድ በደንብ አሳይተውናል ማለት ነው ስለዚህ እዚህ ጋር በደንብ ከተመለከታችሁት ይሄ ማግኔቲክ ፊልድ እያልን የምንጠራው ነገር መንኪዜም ቢሆን ከኖርዝ ዳይሬክሽን ወይም ከሰሜን አቅጣጫ ተነስቶ ወደ ሳውዝ ዳይሬክሽን ወይም ደግሞ ወደ ደቡብ አቅጣጫ እንደሚሄድ በደንብ አሳይተውናል ማለት ነው እናንተም ቤታችሁ ልትሞክሯቸው ትችላላችሁ እነዚህ ሁለት ነገሮች ካላችሁ ካልሆነ ግን እዚህጋ በሰራ ነው መሰረት ምንጊዜም ቢሆን የማግኔቲክ ፊልድ አቅጣጫው ወይም ደግሞ የሚሄድበት አቅጣጫ ከኖርዝ ፖል ወይም ደግሞ ከሰሜን ዋልታ ተነስቶ ወደ ደቡብ ዋልታ ወይም ደግሞ ወደ ሳውዝ ፖል እንደሚሄድ ማወቅ አለባቸው ወደዚህ ተመልሶ ሊሄድ አይችልም በፍጹም ከሳውዝ ተነስቶ ወደ ኖርዝ ሊሄድ አይችልም ይህንን ምንጊዜም ቢሆን ታሳቢ ማድረግ አለባቸው ምንጊዜም የሚሄደው ከኖርዝ ወደ ሳውዝ ወይም ከሰሜን ወደ ደቡብ ነው የሚሄደው ከየትኛውን ቦታ ሆናችሁ ብታዩት ማለት ነው ስለዚህ እነዚህ ነገሮች በደንብ ያሳዩን ማግኔቲክ ላይንስ ኦፍ ፎርስ የምንለው ከየት ሊሄድ ይችላል የሚለውን በደንብ አይተናል ስለዚህ እነዚህን ካየን አሁን እንዳጠቃላይ ፕሮፐርቲስ ኦፍ ማግኔቲክ ላይን ሶ ፎርስ የሚለውን እኔ ያማለት ይህ የማግኔቲክ የኃይል መስመሮች ባህርያታቸው ምንድን ነው ምን ምን አይነት ዩኒክ የሚያደርግ ልዩ የሚያደረግ ባህር ያላቸው የሚለው በደንብ ማየት እንችላለን እዚህ ጋር ምንድ ነው የሚለውን ጋር የመጀመሪያው ባህርያቸው ማግኔቲክ ላይን ሶ ፎርስ ኦፍ ባር ማግኔት ማ ሮ ኖር ፖ ር ነስለዚህ አሁን እንደተነጋገር ነው ምን ጊዜም ቢሆን እነዚህ ማግኔቲክ ላይንስ ፎር የሚያሳዩት ምን ጊዜም ቢሆን ከሰሜን አቅጣጫ ተነስተው ወዴት እንደሚሄዱ ነው የተሰጣቸውን ወይም ደግሞ የኢማጂናሪ ላይን እያልን የምንጠራውን ላይን ተከትለው ወደ ሳውዝ አቅጣጫ ምን ጊዜየሚሄዳሉ ነውስለዚህ ማግኔታዊ የሀሳብ መስመሮች ምን ጊዜ ቢሆን ከሰሜን ዋልታ ወጥተው ወደ ደቡብ ዋልታ ይገባሉ የሚለው የመጀመሪያው ፕሮፐርቲ ነው ወይም ደግሞ የመጀመሪያው ባህሪ ነው ሁሉ ጊዜ ቢሆን ይህን ስለ ማግኔት ስናወራ ስለ ማግኔት ስናስብ እነዚህ ነገሮች ታሳቢ ማድረግ አለባቸው ሌላኛውና ደግሞ ዩኒክ የሚያረጋቸውን ፕሮፐርቲ ጋር ማግኔቲክ ላይንስ ኦፍ ፎርስ ኔቨር ክሮስ ኢች ይለናል በደንብ እነዚህ ማግኔቲክ ላይንስ ፎርስ የምንላቸው እርስ በራሳቸው በፍጹም ሊቆራረጡ አይችሉም አንዱ በአንዱ ላይ አልፎ ወይም ቆርጦ ትል ያልፋ ይችላል ጊዜም ሳይነካኩ ነው የሚያልፉት ነው የሚለው በደንብ አስተውሉት አሁን እዚህ ጋር ካሉ ፊገሮች ካያቸዋቸው እነዚህ መስመሮች አንዱ አንዱን ቆርጦ አያልፍም ምንጊዜ ጊዜም ቢሆን ምንድነው የሚሆነው ማለት ነው ሁሉ ቢሆን እነዚህ መስመሮች ሳይነካኩ አንዱ አንዱን ሳይቆርጥ ነው ማለት ነው ከኖርዝ ተነስተው ወደ ሳውዝ የሚሄዱት ማለት ነው ምንጊዜም ይህንን ታሳቢ ማድረግ አለባቸው እርስ በራሳቸው ደግሞ የሚለን ማግኔቲክ ፖልስ ይለናል ወደ ማግኔቱ ዋልታዎች እየቀረባችሁ በመጣችሁ ቁጥር ምን ይላል ደ ላይን ፎርሰስ አር ክሎዘር እንግዲህ አስባቸው ይሄ የኃይል መስመሮቹ ምንድናቸው እየተቀራረቡ እየተቀራረቡ ይመጣል አሁን እዚጋም ካያችሁ ሆን የመጀመሪያ ማግኔት ብትወስዱት ሳውዝ ና ኖርዝ ፖሎቹ ላይ በደብ ካያችኋቸው ብዙ የማግኔቲክ ፎርስ ላይ ምሳሉ እዚ ጋር አደለ ላይኖች አሁን ዚጋ አካባቢ ብትቆጥሩ ስንት ነው አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ መስመሮች አሉን እዚጋ መሀል ላይ ስንመጣ እዚጋ ካያችሁት አራት ነው ያለን አደለ ስለዚህ ወደ ጫፍና ጫፍ በምትሄዱበት ሰዓት በጣም ከፍተኛ የሆኑ ምን ይኖሩናል ይለናል ላይንስ ፎርስ ወይም ደግሞ የኃይል አቅጣጫ መስመሮች አሉን ይለናል እያንዳንዳቸው ፖሎስ ላይ ማየት ትችላላችሁ ከዚህ በተጨማሪ ደግሞ ምን ይለናል the magnetic force is strong at the poles ይለናል እዩት እንግዲህ የማግኔት ኃይል ወደ ፖሎቹ እየተጠጋጋን በምንሄድበት ጊዜ ወይም ደግሞ ወደ ጫፍና ጫፍ ቦታቸው ላይ ከፍተኛ ይሆናል አንድ ማግኔት መሃል ላይ ከሚኖረው ኃይል ይልቅ ጫፍና ጫፍ ላይ የሚኖረው ኃይል ይበልጣል ስለዚህ ለዛ ነው በጣም ብዙ ማግኔት ላይ የሚኖሩት ከፍተኛ የሆነ ኃይል ኖርዝ ፖል እና ሳውዝ ፖል ወይም ጫፍና ጫፍ ላይ ስለሚኖረው ነው አንድ ማግኔት ምንጊዜም ከፍተኛ የሆነ ኃይል የሚኖረው ጫፍና ጫፍ ላይ ነው ሳውዝ ኤንድ ኖርዝ ፖል ላይ ነው ከፍተኛ የሆነ ሊኖረው የሚችለው ማለት ነው ይሄንን ጊዜም ቢሆን ታሳቢ ማድረግ አለባችሁ ማለት ነው ስለዚህ ማግኔቶቹ ላይ ያየናቸውን እያንዳንዳቸውን ነገሮች በደንብ ማስተዋል ይኖርባችኋል ምንጊዜም ከኖርዝ ፖል ተነስተው ወደ ሳውዝ ፖል እንደሚሄዱ ሁሉንም ማቅጣጫቸውን ተመለከቷቸው የመጀመሪያው ማግኔት አለ ለምሳሌ ሁለት ማግኔቶችን አንድ ላይ ብናደረግ ይህ አሁን የመጀመሪያው አንድ ማግኔት ብቻ ሲሆን ያየ ነው ሁለት ማግኔት ቢሆንስ ስለዚህ ሁለት ማግኔት ሆኖ እንደምታዩት ነው ኖርዝ ኤንድ ሳውዝ ተቀራርበው ቢቀመጡ ምንድን ናቸው ቴንደንስ ኖርዝ ኤንድ ሳውዝ ተቀራኒ ዋልታዎች ስለሆን ይሳሳባሉ አይደለም ስለሚሳሳቡ ይታያቸዋ ማግኔቲክ ፎርሳቸው ከየት ወዴት ነው የሚሄደው ከኖርዝ ወደ ሳውዝ ምንጊዜም ማግኔቲክ ላይንሶ ፎርስ ከኖርዝ ተነስቶ ወይም ደግሞ ከሰሜን ዋልታ ወደ ደቡብ ዋልታ ነው የሚሄደው ከሰሜን ዋልታ ወደ ደቡብ ዋልታ ነው የሚሄደው በደንብ አስቡት ይሄንን ወይም ማየት የምትችሉት ነገር እዚህ ጋር ካያችሁት ማንኛውንም የማግኔቲክ ኃይል ሲሰራ ካያችሁት ምንጊዜም ከኖርዝ ይወጣል ከኖርዝ ይመነጫል በሉት ኖርዝ ያመነጫል ከዛ ከኖርዝ የመነጫው ወደ ሳውዝ ይሄዳል ነው ትልቁ ፖይንት ስለዚህ ሁለት ማግኔቶችንም እንደዚህ ብታቀራርቧቸው ኖርዝና ሳውዝን በምታቀራርቡበት ጊዜ ምን ሆነ ነው የሚለን እዚህ ጋር ከኖርዝ ተነስቶ ወዴት ይሄዳል ወደ ሳውዚ ይሄዳል አያችሁት ሶስተኛው ጋስ ምንድነው ተቃራኒእና ተቃራኒ ያረግናቸው አሁን ኖርዝና ኖርዝ አረጋናቸው እዚህ ጋር ለምሳሌ ኖርዝና ኖርዝ ካደረግናቸው ደግሞ ምንድነው የሚሆነው ብለናል እና ኖርዝ ከሆነ የማግኔቲክ ፎርሱ ምን ይሆናል ማለት ነው አሁን እየተገፋፋ አይደለም የሚሆኑት ስለዚህ ኖርዝ ምን ጊዜ ምን ያረጋም ብለናል ከኖርዝ አይደለም የሚመነጩት እየመነጩ ወዴት ነው የሚሄዱት አያችኋቸው ከእያንዳንዱ ፖል የመነጩ የማግኔቲክ ፎርሶች ካያችኋቸው ከኖርዝ እየተነሱ ወደዛ ነው የሚሄዱት ምክንያቱም እየተገፋፉ ነው የሚሄዱት አሁን ይሄኛው እየተሳሳቡ ሲሆን እንዳያቸዋቸው ቃጣ ከአንዱ ተነስቶ ከኖርዝ ወደ ሳውዝ ገብቶ ነበር በዚህ ኬዝ ግን ከኖርዝ ወደ ኖርዝ መግባት ስለማይችል ከኖርዝ ይወጣል ወደዛ ይመለሳ ይወጣል ወደዛ ይወጣል እየተገፋፉ ነው ማለት ነው የሚሄዱት ስለዚህ የማግኔቲክ ፕሮፐርቲ ላይ ካየናቸው ነገሮች ውስጥ ሳውዝ ኤንድ ሳውዝ ይገፋፋል ኖርዝ ኤንድ ኖርዝ ይገፋፋል ሳውዝ እና ኖርዝ ከሆኑ ግን ተቃራኒ ከሆኑ ግን ይሳሳባሉ የሚለው ነገር አለ ከዚህ በተጨማሪ ደግሞ ስለ ማግኔቲክ ላይንስ ፎርስ ስናወራ እነዚህን ሶስት ባህሪያቶች ምንጊዜም ታሳቢ ማድረግ አለባችሁ ምንጊዜም ቢሆን ከኖርዝ መንጭቶ ወይም ከኖርዝ ተነስቶ ወደ ሳውዝ እንደሚሄድ ከዛ በኋላ ደግሞ እያንዳንዳቸው የኃይል መስመሮች የምንላቸው መስመሮች እርስ በራሳቸው ሊቆራረጡ እንደማይችሉ ከዚህም በተጨማሪ ደግሞ ኖርዝ ፖል እና ሳውዝ ፖል ወይም ደግሞ እያንዳንዳቸው ዋልታዎች ላይ ከፍተኛ የሆነ የማግኔቲክ ኃይል እንዳለና የኃይል መስመሮችን ደግሞ ዋልታዎች ላይ ወይም ጫፎቹ ላይ በጣም በብዛት ሊገኙ እንደሚችሉ ያየንበት ቪዲዮ ነበረ ማለት ነው ስለዚህ እናንተም ከማግኔት ጋር የተገናኙ ቪዲዮዎችን እዚጋ እያያችሁ ለማግኘት ያላችሁን እውቀት ማዳበር ትችላላችሁ ስለዚህ ሰላም ቆዩ